አላላ በሉ ያ ረቢ ሰሊ አላ ረሱል በኑረል መዲና በዚያ በታማኙ መላእክት ባጀቡት ፎለዋት አውርዱ ታሪኩን በዜማ እንዲላውጋቸው አብዱላህ አባቱ ሳይቆይ ተለየው በአሚና ማህፀን ኑሩን አየነው። በታሪክ ቀመሩ ሂጅራ ሲታሰብ አሚና ወለደች ያለም መዳመር። አያቱ ሙጠሪ ስሙን መረጡት ሙሐመድ በማለት ታሪክ ታፈበት። እቅፍ ውስጥ አድጎ በሕግ ያ ረሱለላህ የፍቅር አባት የዓለሙ መከታ የሐቅ ነጋዴ ሳዲያ በረሃ ሐሊማ ወሰደች በበረከታቸው ግመኗን አየች። ድርቆም ታቀበ ምድሩ ለመለመት በታማኝነቱ አሚም ተሰየመች። እናቱን አሚምናን አታ በ6 ዓመት አያቱን በ8 በሞት ተለዩታ። በተጓዘ በረሃውን አቋርጦ ሰላም ይሁን ብዎት ሰላም ይሁን ብዎት የፍቅር አባት የዓለሙ መከታ የሐቅ ነጋዴ 40 ዓመት ሲሞላው ሂራ ዋሻ ገባ። የጅብሪል ድምፅ መጣ አንብብ የሚል አባት። ኢቅራ ተባለ በጌታ ስም አንብብ። ብርሃን ተበሰረ ለሰው ልጅ ልብ። ለአንድ አምላክ ብቻ ይሁን ሲል ስግደት መካም ተቃወመች በጠላትነት። የዓለሙ መከታ የቁርአን ውጤት የሐቅ ነጋዴ መካን ተሰናብተው በሌሊት ሲጓዙ አቡበክር አብረው ፍቅሩን ይዘው ተጓዙ። መዲና በራች በደስታ በዝማሬ አንሷርና ሙሃጅር ሆኑ አንድ ቤተሰብ ዛሬ። ተለሃል በድሩ እያሉ ዘመሩ የእኩልነትን ቃል በምድር ዘሩ። መካም ተከፈተች በድል በሰላም ግን በቀል አልነበረም በፍጹም የለም። ባረፋ ተራራ ቆሞ ተናገረች አደራ በማለት ውመቱን መከረ። ፍትህን አሰፈነ ባሪያና ጌታ ሳይል የሰው ልጅ ክብር ነው። ታሪክ ተፈጸመ ሐቁ አበሰሩ ባይሻክፍ
በጃላ ተተሩ ለዓለም አዘኑ በመዲና ተቀበሩ ሰላም ይሁን ብወት ያሄረላማሁ